ሰላም ሰላም ጤና ይስጥልን እንደምን አላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች የሸገር ታይምስ ዕለታዊ ዜና እነሆ ተጀመረ በዛሬው ዕለታዊ ዜናችን የምንመለከታቸውን ጉዳዮች አበይት ነጥቦቹን እናስተዋውቃችሁ ከ2 ቢሊዮን ብር በላይ የወጣበት የኢንሳ አዲሱ መስሪያ ቤት በጠቅላይ ሚኒስትር አብይ አህመድ አማካኝነት ተመረቀዋል የሀገር መከላከያ ሰራዊት ለ64 አባላት የማዕረግ ሹመት መስጠቱን ታውቋል ከሰሞኑ ትችትና ውርጅብኝ ሲወርድባቸው የነበሩት የሰላም ሚኒስትሯ ወፍራያት ካሜል ዝምታቸውን ሰብረዋል የኤርትራ ሰራዊት ከኢትዮጵያ ድንበር እንዲወጣ የኤርትራ መንግስት መወሰኑን በተባበሩት መንግስታት ድርጅት የሀገሪቱ ተወካይ ይፋ አድርገዋል ለመጀመሪያ ጊዜ በኤርትራ ሰራዊት ጉዳይ የሀገሪቱ መንግስትም ድምጹን አሰምቷል በዜናችን መንቃኝ ይሆናል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በአጣይ ስለተከሰተ የንጹሃን ጥቃት መግለጫው ተሰዋል በዜናችን እነዚህ ጉዳዮች መንቃኛቸው ይሆናል እንድታደምጡን በአክብሮት ጋብዘናል በያላችሁበት ሰናይ ጊዜ ይሁንላችሁ ወደ ጉዳያችን ስናመራ ኢዜማ የችግሩን ምንጭ በአግባቡ መለየትና ማረጋጋት ተቻለ መፍትሄ መስጠት አይቻለም ሲል በአጣይ ስለተከሰተው የንጹሃን ጥቃት ጉዳይ መግለጫ ሰጥቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በየአቅጣጫው በዜጎች ላይ እየደረሰ ያለው ሞት መፈናቀልና የንብረት መውደም መፍታት ያልተቻለው የችግሩን ምንጭ በአግባቡ ካለመለየትና ከመሰረቱ ከመፍታት ይልቅ መንግስት ሁልጊዜ ዜጎች ላይ አደጋ ከደረሰ በኋላ እሳት ማጥፋት ላይ ትኩረት በማድረግ ነው ብለዋል። በአጣይና በዙሪያ ባሉ ከተሞች ከትላንት በስቲያ ጀምሮ በዜጎች ላይ በታጣቂዎች በተከፈተ ጥቃት ህይወት ጠፍቷል። ንብረት ወድሟል፣ ነዋሪዎች ከቀያቸው ተፈናቅለዋል። የአይነቱ ጥቃት ከዚያ አካባቢ ሲደጋግም መንግስት የችግሩን ምንጭ መርምሮ ከምንጩ ከማድረግ ይልቅ ችግር በተፈጠረ ቁጥር ሰራዊት ሲያዘምትና የተረጋጋ ሲመስለው ሰራዊት ሲያስወጣ ተመልክተናል ይላል። ኢዜማ ይሄ የተረጋጋ ከባቢ ሁኔታ ለመፍጠርና የዜጎችን በሰላም የመኖር መብት ለማስከበር ትክክለኛ አካሄድ አይደለም ነው ያለው። ኢዜማ በተረጋጋሚ ሲያሳስብ እንደነበረው የመንግስት መጀመሪያ ተግባር የዜጎችን በህይወት የመኖር መብት ማስከበር ነው። ሆኖም በሀገራችን በተመረጡ ቦታዎች ላይ በተረጋጋሚ ተመሳሳይ ጥቃት በዜጎች ላይ እየደረሰ ነው። ይህ መንግስት ችግሩን ለመፍታት የሄደበት መንገድ ልክ እንዳልሆነ አመላካች ሲሆን፣ በተለይ ከነዚህ ግጭቶች ጀርባ በሶስተኛው ወገን ላይ ጣት ከመቀሰር ይልቅ የመንግስትን አስተዳደራዊና የጸጥታ ዘርፎች በአግባቡ መመርመር ተገቢ ነው ብለን እናምናለን ብለዋል። ኢዜማ መንግስትን ጨምሮ የሚመለከታቸው አካላት በአካባቢው ህግ ለማስከበርና የሰብአዊ ድጋፍ ለማድረግ አፈጣኝ ምላሽ እንዲሰጡ ጥሪውን አቀረበዋል። ጠቅላይ ሚኒስትር አብይ አህመድ የኢንፎርሜሽን መረብ ደህንነት ኤጀንሲ ከ2.1 ቢሊዮን ብር በላይ በሆነ ወጪ ያስገነባቸውን አዲስ ህንጻ አስመርቋል። ወሎ ስፍራ አካባቢ የተገነባው የዋና መስሪያ ቤቱ ህንጻ ባለ 14 እና 17 ወለል የሆኑ 5 ህንጻዎች ያካተተ ነው። የህንጻው ግንባታ በ2002 ዓ.ም ተመረተ የተጀመረ ሲሆን 2 ቢሊዮን 142 ሚሊዮን 58790 ብር ወጪ ተደርጎበታል ነው የተባለው። በህንጻዎቹ የኢንፎርሜሽን መረብ ደህንነት ኤጀንሲን ጨምሮ የሰላም ሚኒስቴር፣ የፋይናንስ ደህንነት መረጃ ማዕከልና የአርቲፊሻል ኢንተለጀንስ ማዕከል የሚገለገሉባቸው ይሆናል ነው የተባለው። የኢፌዴሪ መከላከያ ሰራዊት ለ64 አባላቱ የማዕረግ ሹመት ሰጥቷል። ተሸላሚ አባላቱ በመልካም የሥራ ውጤትም ይላቃ ፈጸመ የመጡ የባለ ሌላ ማዕረግተኞች፣ መስመራዊ መኮንኖችና ከፍተኛ መኮንኖች መሆናቸውም ተገልጿል። ለተሸላሚዎቹ ቤተሰቦቻቸውና ከፍተኛ አዛዦች በተገኙበት የማዕረግ ማልበስም ስነ ስርዓት ተካሂዷል። በመከላከያ ሰራዊት የኢንዳክትሪኔሽን ዋና ዳይሬክተር ሜጀር ጀነራል ማህመድ ተሰማ በመከላከያ ሰራዊት የተጀመሩ የሪፎርም ሥራዎች አመርቂ ውጤቶች እያስመዘገቡ መሆኑን ገልጸዋል። ለተሸላሚዎች ማዕረግ ያሰጡት በኢፌዴሪ መከላከያ ሰራዊት የሰራዊት ግንባታ ዘርፍ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ይላቃ ውጤት በማምጣት ለሽልማት የበቁ ን በማመስገን በቀጣይም ኃላፊነታቸውን በብቃት እንዲወጡ ማሳሰባቸውን ከመከላከያ ሰራዊት የተገኘ መረጃ ያመለክታል። ከሰሞኑ ትችት ሲሰነዘረባቸው የነበሩት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ዝምታቸውን ሰብረዋል። የሰላም ሚኒስትሯ ሙፈሪያት ካሚል እንደተናገሩት ከሆነ በተለያዩ ጉዳዮች የሚፈጠሩ አለመግባባቶች በሰለጠነ መንገድ በውይይት እንዲፈቱ የተጀመሩ ስራዎች ውጤት እያስገኙ መሆኑን ነው የተናገሩት። ተቆማቸው ሰላም ሚኒስቴር ባለፈው 3 አመታት በሀገሪቷ ዘላቂ ሰላም ማምጣት በሚያስችል ጉዳይ ዙሪያ በትኩረት እየሰራ ስለመሆኑ ተናግረዋል። ለዘመናት የተከማቸ ችግርን በአንድ ጀንበር መፍታት አይቻልም ያሉት ሚኒስትሯ አለመግባባቶች ሲፈጠሩ በሰለጠነ መንገድ በውይይት የመፍታት ልምድ ማዳበር አንደኛ መፍትሄ መሆኑን ጠቁመዋል። በዚህ ረገድ በሚኒስቴሩ የሚዘጋጁ ስልጡን የውይይት መድረኮች ውጤት እያስገኙ መሆኑን ነው የተናገሩት። በእነዚህ የምክክር መድረኮች ምሁራንን ጨምሮ የሲቪል ሰርቪስ ሰራተኞችና በሁሉም የሀገሪቱ አካባቢዎች የሚገኙ የህብረተሰብ ክፍሎች ተሳታፊ ናቸው ተብሏል። ሚኒስትሯ በውጤታማነቱ 8 የሙያና የብዙሃን ማህበራት የሚሳተፉበትና የሚያስተባብሩትን የውይይት መድረክም ለአብነት ጠቅሰዋል። በሌላ መልኩ ከሀገራዊ ለውጥ በኋላ በውጭ የሚኖሩ የታጠቁ ተፎካካሪ ፓርቲዎች በሰላማዊ መንገድ እንዲወዳደሩ የማሳመኑ ስራ ሌላው ውጤት ስለመሆኑ ነው ወይዘሮ ሙፈሪያት ያነሱት። መሰል ውይይቶች አለመግባባቶችን በሰላማዊ መንገድ ከመፍታት ባለፈ ለዘላቂ ሰላም ግንባታና ለዲሞክራሲ ምህዳሩ መስፋት ትልቅ ፋይዳ እንዳላቸውም ነው የተናገሩት።
ወደ መጨረሻ ጉዳያችን እናመራ። የኤርትራ ሰራዊት በድንበር ላይ እንዲሰማራ ከስምምነት ለመደረሱን የኤርትራ መንግስት አስታውቋል። በትግራይ ክልል በፌደራል መንግስትና በህወሓት መካከለ የተፈጠረው ግጭት ተከትለው የኤርትራ ኃይሎች ድንበር ተሻግረው ወደ ትግራይ ክልል ገብተዋል የሚሉ ሪፖርቶች በተደጋጋሚ ሲወጡ ቆይተዋል። ነገር ግን የኢትዮጵያ መንግስት የኤርትራ ሰራዊት ትግራይ ውስጥ መግባታቸውን አምኖ እንዲወጡ መስማማቱን ከመግለጹ ውጪ በኤርትራ በኩል ወታደሮች ወደ ትግራይ ክልል ዘልቀው ስለመግባታቸው ያለው ምንም ነገር አልነበረም። ትላንት አመሻሽ ላይ ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባካሄደው ውይይት ላይ የመንግስታቱ ድርጅት ሰብአዊ እርዳታ ባለስልጣን የሆኑት ማርክ ሎኮክ እና በምክር ቤቱ የአሜሪካ መልእክተኛ የሆኑት ሊንዳ ቶማስ ግሪንፊልድ ላደረጉት ንግግር ኤርትራ በተወካይ አማካኝነት ምላሽ ሰጥታለች። በመንግስታቱ ድርጅት የኤርትራ አምባሳደርና ቋሚ ተወካይ የሆኑት አምባሳደር ሶፊያ ተስፋማርያም ለጸጥታ ጥበቃ ምክር ቤት ነው ደብዳቤ ጻፉት። አምባሳደሯ ሶፊያ በጻፉት ደብዳቤ የኤርትራ ሰራዊትን በሚመለከት አንዣቦ የነበረው ስጋት በአብዛኛው በመወገዱ ኤርትራና ኢትዮጵያ የኤርትራ ኃይሎችን ለማስወጣትና የኢትዮጵያ ሰራዊትም ድንበር ላይ እንዲሰማራ ለማድረግ በከፍተኛ ባለስልጣኖቻቸው ማካኝነት ከስምምነት ላይ ደርሰዋል በማለት ነው ያረጋገጡት። አምባሳደሯ አክለውም በዚህ በተካሄደ ስብሰባ ላይ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በሰነዘሩት ተገቢ ያልሆነ መግለጫ ላይ የኤርትራ መንግስት ተቃውሞ እንዳለው ነው የገለጹት። በተጨማሪም የመንግስታቱ ድርጅት በተደጋጋሚ ከተሰጠው ድርሻ ባሻገር በመሄድ ተቀባይነት የሌለው ገንቢ ያልሆነ ተግባራት ውስጥ ገብቷል ሲሉም ከሰዋል። አምባሳደሯ በጸጥታ ጥበቃ ምክር ቤት የአሜሪካ መልእክተኛ የሆኑት ሊንዳ ቶማስ ግሪንፊልድም በዚህ ጊዜ ያስገድዶ መድፈርና ጾታዊ ጥቃቶችን የተመለከቱ ሪፖርቶችን ተከትለው የኤርትራ ወታደሮች በአስቸኳይ ከኢትዮጵያ ለቀው እንዲወጡ ጠይቀው ነበር። አምባሳደር ሶፊያ በደብዳቤያቸው ላይ በምክር ቤቱ ስብሰባ ላይ በግጭት ወቅት ወሲባዊ ጥቃትና ረሃብ እንደ መሳሪያ ጥቅም ላይ ውሏል በሚል የቀረበውን ክስ ሐሰተኛ ሲሉ በደብዳቤያቸው የተቃወሙት ሲሆን የኤርትራ ወታደሮች አስገድዶ የመድፈር ወንጀል ፈጽመዋል መባሉ የሚያስቆጣ ብቻ ሳይሆን በህዝባችን ባህልና ታሪክ ላይ የተሰነዘረ የከፋ ጥቃት ነው ሲሉ ነው የመለሱት። ህወሓት በፈጸመው ጥፋት በትግራይ ክልል ውስጥ ያሉ ንጹሃን በምንም መልኩ ጉዳት ሊደርስባቸው እንደማይገባ የገለጹት የኤርትራው አምባሳደር ሶፊያ የሰብአዊ እርዳታን ማቅረብ የወቅቱ አንገብጋቢ ስራ መሆን ይገባዋልም ነው ያሉት። በትግራይ ውስጥ ስላለው ሁኔታ ሐሙስ ለአምስተኛ ጊዜ በተወያየው የጸጥታ ጥበቃ ምክር ቤት ስብሰባ ላይ በግጭት ከተጎዳው የሰሜን ኢትዮጵያ ክፍል የኤርትራ ወታደሮች መውጣታቸውን የሚያመለክት ነገር የመንግስታቱ ተቋማትም ሆነ ሌሎች አብሮት የሚሰሩ የሰብአዊ እርዳታ ድርጅቶች እንዳላዩ የመንግስታቱ ድርጅት የሰብአዊ እርዳታ ባለስልጣን የሆኑት ማርክ ሎኮክ መናገራቸው የሚታወስ ነው። ውድ ሸገር ታይምስ ቤተሰቦች የሸገር ታይምስ ዕለታዊ ዜና የሰማችሁትን ይመስላል። ስለአደመጣችሁ አመሰግናለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜና ውስጥ ምጣኔዎች እንደዚሁም የመረጃ ጥንቅሮች ላይክ ሼር ያደረጋችሁ ሸገር ታይምስንም ሰብስክራይብ ያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። በድጋሚ በያላችሁበት ሰላም። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።